ሰላም ያለማየው ይባላል። በባሶሊበን ወረዳ ግብርና ልማት ጽፈት ቢሮ ውስጥ በለመለም ቀበሌ መስሎ ልማት ባለሙያ ነኝ። በቀበሌያችን ውስጥ የጓሮ አትክልት በሰፊ የማልማት ችግር ስላለ እንዲሁም በሚለማበት ወቅትም ቢሆን ትክክለኛውን የማዳበሪያ መጠን የመጠቀም ችግር ስላለ ይህን ችግር ለመቅረፍ በሴት አርሶ አደር ትትና ብዙአየሁ ማሳ ላይ ልምድ ለመቅሰም እየሄድኩ ስለሆነ ተከታተሉ። እቴዋትትና አቤት ሰላማሽ ሰላም ነው አለን። ሰላም ናችሁ? እቴዋትትና ዛሬ እኔ ወደ አንቺ የመጣሁት ያው ጥቅል ጎመን ያመረትሽ እንደሆነ ይታወቃል። ይሄንንም ያው ዛሬ ዩሪያ እንደምትጨምር ነግረሽኛል እና ይሄን ዩሪያ አጨማመር ለኔና ለሌሎች አርሶ አደሮች ልምድሽን ልታካፊ ትችያለሽ? ላንቺም ሆነ ለሌሎች አርሶ አደሮች ለማሳየት ፍቃደኛ? በጣም ጥሩ። እንግዲህ አሲህንን ጥቅል ጎመን መቼ እንደተከልሽውና እንዴት እንደተከልሽው ልትነግሪኝ ትችያለሽ? ይሄን ጎመን ግን በጋም ተጉድጓድ ውሃ እንጠቀምበታለሁ። አሁን ደግሞ ዝናብ ሲዘን ባለሙያዎች ባሳዩ መሰረት ይኸው በመስመር ተክየዋለሁ። በጣም ጥሩ ነው። ይህንን ጎመን ስትተክይ በመስመር ነው የዘራሹ፣ ጥሩ ነው። ነገር ግን ይህንን ከጎመን ጎመንና ከፈርፈር ያለውን ርቀት ልትነግሪኝ? አዎ እኔ ግብርኖች ባሉኝ መሰረት ተፈርፈር 50 ተጎመን ጎመን 40 ሴንቲሜትር አርጌን የተከልኩ። በጣም ጥሩ። እንግዲያውስ ከተክል ተክል 40 ሴንቲሜትር እንዲሁም ከመስመር መስመር ወይም ደግሞ ከፈርፈር 50 ሴንቲሜትር አርገሽ የተከልሽውን ጥቅል ጎመን እስኪ ቁጭ እንበልና በባህላዊ መንገድ እናረጋግጥ። እንግዲያውስ ያው ከመስመር መስመር የምንለው ከሱኛው እስከዚህኛው ነው። እስኪ በባህላዊ መንገድ እናረጋግጥ። ይቻሁን 50 ሴንቲሜትር የምላት በእኔ አንድ ክንዴ ከስንዝር ነው። እስኪ እናረጋግጣት። ስለዚህ ይችን በጣም ጥሩ የው 50 ሴንቲሜትር ስንለካው መጣች። በትክክል ነው የተከልሻት። አሪፍ፣ በጣም ጥሩ ነው። ከተክል ተክል የምንለው ደግሞ ይችና ከአንዷ ጎመን አንዷ ጎመን ማለት ነው። እስኪ ይችንም እናረጋግጣት። ይቻሁን በእኔ 40 ሴንቲሜትር ማለት ናት። እስኪ እናረጋግጣት። በጣም አሪፍ ነው። ይሄው አየሻታ፣ በጣም አሪፍ ነው። ደስ ይላል። አዎ እኔ ባስተማራችሁኝ መሰረት ነው የተከልኩ። በጣም ጥሩ ነው። እቴዋትትና ለመሆኑ ይሄንን ጥቅል ጎመን ስትተክይ ምን ምን ግብዓቶችን ተጠቅም? መጀመሪያ ያው ኮንፈስት፣ የተዘጋጀ ኮንፈስት አለ በእርሻው ላይ፣ ያን ነስንሻለሁ። ኋላ ስንተክል ያው የግብዓት ማዳበሪያ እንዳንድ ኮርክ እያረኩ ተክየዋለሁ። በጣም ጥሩ እቴዋትትና፣ እንግዲህ በስተተክይ የተጠቀምሻቸውን ግብዓቶች ነግረሽኛል። ዛሬ ደግሞ ያው ዩሪያ እንደምታደርጊ ነግረሽኛል። ለመሆኑ ምን ያህል ዩሪያ እንደምትጠቀሚ እንዲሁም ደግሞ ስንት ጊዜ መጨመር እንዳለብሽ ልትነግሪ ትችያለሽ? ያው በተማርኩበት መሰረት በ21 ቀኑ በተተከለ በ21 ቀኑ ዩሪያ ይደረጋል። ሁለት ጊዜ ነው ጥቅሙ። በ45 ቀኑ ደግሞ ዛሬ ሁለተኛው እየተደረገ። በጣም ጥሩ ነው እቴዋትትና፣ እንግዲህ በጥቅል ጎመን ላይ ዩሪያን ሁለት ጊዜ እንደምንጨምር ነግረሽኛል። የመጀመሪያው በ21 ቀኑ ወይም ደግሞ በ3 ሳምንት፣ እንዲሁም ደግሞ የሁለተኛው በ45ኛ ቀኑ ወይም ደግሞ ወር ከሳምንት ከ15 ቀን ባለው ውስጥ እንደሚጨምር ነግረሽኛል። ለመሆኑ በመጠን ምን ያህል እንደምትጠቀሚ ወይም ደግሞ ለሄክታር ምን ያህል ኩንታል እንደሚያስፈልግ ልትነግሪኝ ትችያለሽ? የባለሙያዎች ባስተማሩኝ ለሄክታር 1 ኩንታል ነው። ግን የአንዲትን ቁምጢ ካፍጌ ግማሿን በ21 ቀኗ ግማሹን በ45 ቀኑ ነው ያረኩት። ጥሩ ነው እቴዋትትና፣ እንግዲህ ለአንድ ሄክታር 1 ኩንታል ዩሪያ እንደምትጠቀሚ ነግረሽኛል። ይህንንም ሁለት ጊዜ እንደምትጨምሪ በ21ኛው ቀን ግማሹን ከፍለሽ ቀሪውን ደግሞ በ45ኛ ቀኑ እንደሆነ ነግረሽኛል። ለመሆኑ ይህንን አሁን እያደረግሽ ዛሬ ያለሽው ሁለተኛውን ወይም ደግሞ 45 ቀኑ ላይ ነው እያደረግሽ ያለሽው? ይህንን እንዴት እያደረግሽ እንደሆነ ልታሳይኝ ትችያለሽ? ይኸው ሁሪያ የምናረግ በ45 ቀኑ ዙሪያ እንዲህ እናደርጋለን። ቋቶ ይኮተኮታል። በአረሙ ላይ አይደረግም። እንዲህ ይደረግና አራተኛ ኮርቲ ሁሪያ አንድ አራተኛ ሁሪያ
ማለት ኮርኪ ሁሪያ በጣም አሪፍ ነው። እንደዚህ ይደረጋል፣ እንደዚህ ይደረግና በቅጠሏ ትክክል ነው። እንትን ዙሪዋን አርገሽ ትናረግሻል። በጣም አሪፍ ነው። አዎ ኋላ ማልበስ ይቻላል። ለምንድን ነው ግን ታለብሽ? ይተናል፣ ዝናብም ይወስደዋል። በጣም አሪፍ ነው። በጣም ጥሩ ነው። እንግዲህ ቴዋትትና ያው ማሳሽን በንጹህ መልክ እንዲያሽው አሳይተሽኛል። የመጀመሪያሽ ዩሪያ አደራረግ አድርገሽ ሁለተኛው ላይ እያደረግሽ ልክ ሳይንሱ በሚለው መሰረት እያደረግሽ አግኝቸሻለሁ። ለመሆኑ ከዚህ በፊት ልምዱ አለሽ እንደዚህ ጥቅል ጎመን የማምረት? እንዶ አሁንስ እንትን የተከልሽው ጥቅል ጎመን ምን ያህል መጠን እንደሆነ ልትነግሪ ትችያለሽ? ይሄን ጥቅም ይሄን ልማት የጀመርኩት ከሰባት አመት በላይ ሆኖኛል። ግን ተጓሮ የለ ቀንሼ ነው። አሁንም ግማሽ ገመድ መሬት አልምቻለሁ እና ግን ግብርናዎች ባስተማሩኝ መሰረት ይኸው እየተከታተልኩት ነው ያለሁ። በጣም ጥሩ ነው ቴዋትትና፣ እውነት ሰባት አመት ማለት በጣም ጥሩ ነው። ለመሆኑ ሰባት አመት ሙሉ ስታለሚ ያገኘሽውን ጥቅም ልትነግሪ ትችያለሽ? ጥቅምማ በጣም አለው። ማለመው ደግሞ ጎመን ብቻም አይደል፣ ካሮት አለ፣ ቀይ ስር አለ፣ ሰላጣ አለ፣ ቆስጣ አለ። ግን ቤተሰቤን ተዚያ እየቆረስኩ ራሴም እመገባለሁ፣ ቤተሰብ እመግብበታለሁ። በተረፈ ገበያ ይሄዳል፣ በሆኑ ቁሳቁሶች ላይ ይውላል። በጣም ጥሩ ነው። እንግዲህ ቴዋትትና እንግዲህ ከቤት አልፎ ገበያ ደግሞ ራሽን ችለሽ ማለት ነው፣ አንቺ ተመግበሽ ገበያ ላይ ወስደሽ ደግሞ በመሸጥ የተለያዩ የጎደሉ ቁሳቁሶችን በማሟላት ረገድ ብዙ ጥቅም እንዳገኘሽ ነግረሽኛል። ለመሆኑ አንቺን ለሚመስሉ አርሶ አደሮች ለወደፊት የምታስተላልፊው መልእክት ይኖርሻል? እኔ ለሴቶች የማስተላልፈው መልእክት ጎመን፣ ቆስጣ፣ ቀይ ስር አፍልታችሁ ብትተክሉ አንደኛ ቤት ውስጥ ተግዢ ትወጣላችሁ፣ ሁለተኛ በተረፈ ገበያ ሲሄድ የቁሳቁስ መሙያ ይሆናችኋል ብዬ አስተምራል። በጣም ጥሩ ነው ቴዋትትና፣ እንግዲህ ብዙ ነገር አርገሽ አሳይተሽኛል። እኔም ደግሞ ሌሎች አርሶ አደሮች እንዳንቻሉ ምደግፋቸው እነሱን ልደግፍ ሊሄድ ነው። ጊዜሽን መስዋዕት አርገሽ ለሰጠሽኝ ምክር ለሌሎችም አርሶ አደሮች ላስተላለፍሽው ጥሩ ነገር ነው። ያው በዚህ ስራ ላይ እህትሽ እንዲሁም ልጆች ያግዙሻል። ጥሩ ነው፣ በርቱ። አመሰግናለሁ። ቻው በይ። የጓሮ አትክልት ስናለማ በተለይ ደግሞ ጥቅል ጎመን በስናለማ መተግበር ያለባቸው የተግበራ ነጥቦች፣ አንደኛ የጓሮ አትክልቶችን ከተከልን በኋላ ትክክለኛ ርቀቱን ጠብቀን ካረምና ኩትኳቶ ተከታታይ የሆነ አድርገን ማሳችንን ማጽዳት መቻል አለብን። ሁለተኛ ጥቅል ጎመን በምናለማበት ወቅት ለሄክታር የተቀመጠውን ፓኬጅ ወይም ደግሞ በሳይንሱ መሰረት ማለትም 2 ኩንታል ኤንፒኤስና ኤንፒኤስ ቦሮንና 1 ኩንታል ዩሪያ መጠቀም መቻል አለብን። ሶስተኛ በተቀመጠልን ፓኬጅ መሰረት ወይም ደግሞ 2 ኩንታል ዩሪያ ኤንፒኤስ ቦሮንን ሙሉ በሙሉ በተከላ ወቅት ማለትም 1 ኮርኪ ለአንድ ጎመን እናደርጋለን። ዩሪያውን ግን ከተከል ወይም ካዛመትን በ21ኛው ቀን ወይም ደግሞ በ3ኛ ሳምንት የምናደርግ ሲሆን ቀሪውን ግማሹን 50 ኪሎ ግራሙን ደግሞ በ45ኛ ቀኑ። ይህንን ስናደርግ ግን ካረም ማጽዳት አለብን። ከዛ ውጪ በጎመኑ ላይ በምንጨምርበት ጊዜ ሁለተኛ ማለትም 45ኛ ቀኑ ላይ የቅጠሏን ስፋት ተከትለን ያችን በመቆፈር 1/4ኛዋን ኮርኪ ማለትም እጣታችንን አስገብተን ያችን ማድረግ እንዳለብን፣ ከዛ ውጭ ደግሞ አድርገን ያው ማልበስ እንዳለብን መዘንጋት የሌለብን ነጥብ ነው። አራተኛ ዩሪያ ከጨመርን በኋላ ማልበስ አለብን።
ከዛ ውጭ ኮምፖስት ደግሞ ልንረሳው የማይገባ ነገር ነው። በተለይ ጓሮ አትክልቶችን ስናለማ ኮምፖስት መጨመር መቻል አለብን። በመጨረሻ እኔ ለሴት አርሶ አደሮች የማስተላልፈው መልእክት በመኸርም ሆነ በበጋ በጓሯቸው ላይ እየቀነሱ የጓሮ አትክልቶችን በማልማት ራሳቸውን ቤተሰብ መግበው አልፈው ተርፈው ገበያ ላይ እንዲያቀርቡ ስል አሳስባለሁኝ። አመሰግናለሁ።